ሰላም ጤና ይስጥልኝ እንደምናላችሁ በያላችሁበት ሰላማችሁ ይብዛ በዛሬው ቪዲዮ ለመስራት ቀለል ያለ ሁለት አይነት ቁርስ ምርጥ አድርጌ ሰርቼ ቀርብ ያለው አብራችሁ ንቆዩ ወደ አሰራሩ ይሄድ። መጀመሪያ የቂጣው ሊጣብ ኩቻ አዘጋጃለሁ ቂጣውን በርጎና በዱቄት ብቻ ነው መጋገረው ለፋት ዮገርትን ነው የተጠቀምኩት እናንተ ያላችሁን ወይም የምታገኙትን ተጠቅማችሁ ስሩት ከእርጎው የማቦካበት እቃ ውስጥ የተወሰነውን አደርጋለሁ ከዱቄቱ 3 ኩባያ አድርጌ አቦካው የእርጎን መጠን እንደ እርጎ ውፍረትና ቅጥነት ስለሚለያይ እኔ ተጠቀምኩት ወፈር ያለ እርጎ ስለሆነ ሊጡ ላላ ብሎ እስኪቦካ ድረስ ከእርጎ እያደረግኩ እሽት አድርግ ያቦከዋለሁ ሊጡን እሽት አድርግ ሊጡን ከድኝ ወደ ጎና አደርግና የሻክሹካውን ቁል ይትሰራለሁ ሻክሹካውን ለምሰራበት የምጠቀማቸው ሽንኩርት አብሮ የተፈጨ ነጭ ሽንኩርት ዝንጅብል ፐርስሊና ሰላንችሮ ቲማቲም የቆርቆሮን እና ፍረሹን ቲማቲም ነው የምንጠቀመው ቃሪያ ሳለሪ ሳለሪውን ካላገኛችሁ ባታደርጉትም ችግር የለው ጨው በርበሬ ዘይት ቁንዶ በርበሬ እና እንቁላል ሽንኩርቱን በዚህ መልኩ ተለቅ ተለቅ አድርጌ ከትፌዋለው ሳለሩንም አነሳ አነስ አድርጌ ከትፊ ያዘጋጀዋለሁ ድስት ጠጅ አዘጋጀቻለሁ ድስቱ ውስጥ ዘይት አድርጌ ዘይቱ ትንሽ ሞቅ ሲል ሽንኩርቱን አስገባና በዘይቱ አቆላለሁ ሽንኩርቱ በዘይቱ እንደዚህ እየተቆላላ ያለ የከተፉኩትን ሳላሪ ደግሞ አስገብቼ አብራቆላላችኋለሁ ለጣምና ትንሽ እንዲያቃጥል በርበሬ ያደርጋለሁ አብሮ የተፈጨ ነጭ ሽንኩርት ዝንጅብል ፐርስሊ እና ሰላንቺሮ አደርጋለሁ ማጣፈጫውን አሰራሩን የቪዲዮ ሊንክ የዲስክሪፕሽን ቦክስ ውስጥ አስቀምጣላችኋለሁ የኮመንት መስጫው ላይም ታገኙታላችሁ በጣም ቆንጆ የውጥ ማጣፈጫ ነው ቲማቲሞቹን ፈጭቻ አዘጋጀቻቸዋለሁ። ግማሽ የሻይማን ከቁንዶ ቆንዶ በርበሬ እና ጨው ምሬ እሳቱን ቀነስ አድርጌ በደንብ አቆላለዋለሁ ቁሌቱ እስኪ ቁላላ ደግሞ ከጎን ቂጣው ነጋግረዋለሁ ጠረጴዛ ላይ ማታን ያለው ማቱ ላይ ትንሽዬ ዱቄት ነስንሼ ሊጡን አደርግና ስምንት ቦታ ቆራርጠዋለሁ ስምንት ቦታ የቆራረጥኳቸውን ሊጦች እያድቦለቦልኩ ለቦልኩ እየዳመጥኩ ጋግራቸዋለሁ ሊጦን ስንዳመጠው ግዴታ ክብ መሆን የለበትም ከፈለጋችሁ በእጃችሁም ሳብሳብ ብታደርጉት ቅርጾን ይይዛል ለቂጣው መጋገሪያ መጥበሻ ጥጃ አዘጋጅቻለሁ መጥበሻውን በዘይት እያሰዝኩ ይዳመጥኩት ሊጣ አድርጌ ቂጣውን አብስለዋለሁ ቂጣዎቹን በዚህ መልኩ ስምንቱንም እያገላበጥኩ አብስያቸዋለሁ ከጎን የጣድኩትም ቁሌት ቆንጆ ነው ተቁላልቷል ቁሌቱን ከፈት ከፈት እያደረጉ እንቁላሎቹን አስቀምጣቸዋለሁ ሰባት እንቁላሎቹን አስቀምጫለሁ ከላይ ለእንቁላሎቹ ጣም ጫሁና ቁንደበርበሬ ነሰንሰባቸዋለሁ ከለር ያላቸውን ቃሪያዎች አነሳነስ አድርጌ ከትፍ ያዘጋጀቻቸዋለሁ ቃሪያዎቹን ከለነስነስ አድርጌ አስገብቼ ከድኛ በስለዋለሁ ለሰባት ደቂቃ ነው ከድኛ በሰርኩት ቆንጆ ሆኖ በስሏል እንቁላሎቹን በደም ብስል ብለዋል። ከላይ ለከለር እና እንዲያምር የሰላንችሮ ሮቅጣት ነስንሽበታለሁ በጣም ቆንጆ ፈጣን ለመስራትም ቀላል የሆነ ቁርስ ነው የሰራሁት ቂጣውም ይሄን ይመስላል ልዩ ሆኖ ነው የበሰለው ለልጅ ለዋቂ ለሁሉም የሚሆን ቁርስ ነው የሰራሁት በዚህ መልኩ ሰርታችሁ እንድትሞክሩት እየጋበዝኩ የዛሬን በዚህ አበቃው በሌላ ቪዲዮ እስክንገናኝ ሰላም ሁኑ ቻው